የወተት ላሞች ስለሚያጠቃው የበሽታ አይነት በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንብሮ ነው። የቪዲዮ የወተት ማለቢያ ቁሳቁሶችን ከብክለት ነፃ የማድረግ ዘዴን ያሳያል። ማስታይቲስ በወተት አምራች ላም ጡት ውስጥ በሚገኝ ወተት አምራች እጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያ መዳረሻው የጡት ቱቦዎችና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያው ወተት አመንጭ የጡት ክፍልን ለመውረር የሚያደርገው ጥቃትና ላሟ የባክቴሪያውን ጥቃት ለመመከት በመታደርገው ጥረት መካከል ያለ ትግል ነው። ወተትና የወተት ተዋጽኦ የገበያ ዋጋ መውጣትና መውረድ በወተቱ ጥራት ላይ የተመሰረተ በመሆኑ የወተት ንጽህና ተገቢውንና ከፍ ያለውን ደረጃ መስጠት ያስፈልጋል። የወተት መያዣና ማለቢያ ቁሳቁሶች ንጽህና በዋነኛነት በላያቸው ላይ ሊኖር የሚችለውን ቆሻሻ ሙሉ በሙሉ ፈጽሞውኑ እንዲወገድ ያለመ መሆን አለበት። የሚከተሉት አካባቢዎች ባክቴሪያ የማይወዳቸው ነገሮች፣ በቂ የሚመገበውን ነገር እንዳያገኝ ማድረግ ወይንም ማጥሪያዎችን መጠቀም፣ የእርጥበት እጥረት ወይንም የታጠቡ እቃዎች በመስቀል ወይንም በቂ ንፋስ እንዲያገኙ በማድረግ ማድረቅ፣ በቂ የቀን ብርሃን እንዲያገኙ ማድረግ ወይንም የፀሐይ ጨረር ማምከን አቅም ስላለው። ቁሶችን በደርዛቸው ለያይቶ ማስቀመጥ። አንደኛ ወተቱን ለማለብ ብቻ የሚውሉ፣ ሁለተኛ ላሞች ባሉበት አካባቢ ብቻ ጥቅም ላይ የሚውሉ። በመጀመሪያ ወተቱን በመሰብሰብ ጥቅም ላይ የሚውሉትን ቁሳቁሶች በደንብ ማጽዳት። ቀጥታ ከወተቱ ጋር ግንኙነት ስላላቸው መሬት ላይ የሚቀመጥ ባልዲ ከከብቶች አዛባ ጋር የመነካካት እድል ስላለው ተገቢውን ጥንቃቄ ማድረግ። ለጽዳት የሚያስፈልጉን ቁሳቁሶች መካከል 3 ገንዳ ወይንም በባልዲ የተሞላ ውሃ፣ ቀዝቃዛ ወይንም ሙቅ ውሃን ከብሩሽ ጋር በሌላኛው ባልዲ የሙቀት መጠኑ ከ40 እስከ 50 ዲግሪ ሴልሺየስ የሞቀ ውሃ 15 ከመቶ ዲተርጀንት ጋር የተዋሃደ ከነጭ ብሩሽ ጋር ከ10 እስከ 15 ሊትር በሚይዝ ባልዲ በቀዝቃዛ ውሃ በትክክል በተበጠበጠ ጸረ ኢንፌክሽን ፈሳሽ ሃይፖክሎሬት ውሃ ከጥቁር ብሩሽ ጋር በጥቁር ብሩሽና በውሃ አማካኝነት የወተት እቃዎችን የውጨኛ ክፍል ማጽዳት። በሰፊ እቃ ውስጥ ባለው ውሃ ደግሞ ቆሻሻው እንዲወገድ ወዲያውኑ ማለቅለቅ። ከጥቁር ብሩሽ የሚታለበው ክፍል ከአፈርና ከከብቶች አዛባ ጋር የመነካካት እድል ስለሚኖረው ከወተት ጋር ቀጥተኛ ግንኙነት ያላቸው እቃዎች ጋር ንክኪ ሊኖር አይገባም። ውሃ፣ ነጭ ብሩሽ፣ ዲተርጀንት። የወተት መያዣውን የውስጠኛውን ክፍል ለማጽዳት ብሩሽና ዲተርጀንቱን መጠቀም። በቀጥታ ወተት የሚሰበሰብበትን ማለቢያ በማስቀደም የወተት መሰብሰቢያ ባልዲውን ቀጥሎ ማጽዳት። እጣቢውን ለዚሁ በተዘጋጀው ገንዳ ውስጥ ማድረግ ያስፈልጋል። ውሃ፣ ጸረ ተዋሲያን። የታጠቡትን እቃዎች ከውሃ ጋር ተመጥኖ በተዘጋጀው ጸረ በካይ ማጠቢያ ውስጥ መዘፍዘፍ። ሁሉም የእቃው አካል በጸረ በካይ ማጠቢያ መነካቱን ማረጋገጥ። የታጠበውን እቃ አየር ላይ ዘቅዝቆ በመስቀል በቂ አየር እንዲያገኝ ማድረግ።